እንዴት ናችሁ? ደህና ናችሁ? ዛሬም ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ የምናየው ስለ ኮንቲኒቲ ነው። ኮንቲኒቲ ኦፍ ፋንክሽን እንዴት ነው ዲተርማይን የምናደርገው ማለት ነው። አንድ ፋንክሽን ኮንቲነስ ነው የምንለው ምን ሲሆን ነው? ይህንን ሶስቱን ኮንዲሽኖች ሳትስፋይ ሲያደርግ ነው። ያ ማለት ዲፊኒሽን ኦፍ ኮንቲኒቲ ምን ነው ብለው ፋንክሽን ኤፍ ኢዝ ሴድ ቱ ቢ ኮንቲነስ አት ኤክስ ኢዝ ኢኳልስ ቱ ሲ ፕሮቫይደድ ዘ ፎሎዊንግ ኮንዲሽንስ አር ሳትስፋይድ ዘ ፈርስት ዋን ኢዝ ኤፍ ኦፍ ሲ ኢዝ ዲፋይንድ መሆን አለበት። ኤንድ ኦልሶ ሴከንድ ዋን ኢዝ ሊሚት ኦፍ ሲስ ፋንክሽን አት ኤክስ አፕሮች ቱ ሲ ኤግዚስት ማድረግ መቻል አለበት። ኤንድ ኦልሶ ዘ ሊሚት ኦፍ ሲስ ፋንክሽን አስ ኤክስ አፕሮች ቱ ሲ ኢዝ ኢኳልስ ቱ ኤፍ ኦፍ ሲ መሆን መቻል አለበት ማለት ነው። አንድ ፋንክሽን ኤፍ ኦፍ ኤክስ አስ አት ሲ ላይ አት ኤክስ ኢዝ ኢኳልስ ቱ ሲ ላይ ኮንቲነስ ነው ለማለት እነዚህን ማሟላት መቻል አለበት ማለት ነው። እነዚህን የሚያሟላ ከሆነ ፋንክሽን ኢዝ ኮንቲነስ ነው እንላለን ማለት ነው። ፎር ኤግዛምፕል ሻው ዛት ዚስ ፋንክሽን ኢዝ ኮንቲነስ። ለምሳሌ ፋንክሽን ኮንቲነስ ነው አስ ኤክስ አፕሮች ቱ ቱ ኮንቲነስ ከሆነ ምን ብለናል እዚህ ጋር? እነዚህ ሶስቱን ኮንዲሽኖች ማሟላቱ ቼክ ማድረግ ነው ማለት ነው። ለምሳሌ ኤ ፋንክሽን ኤፍ ኦፍ ቱ ዲፋይንድ ነው። ኤ ፋንክሽን ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤክስ ስኩዌር ፕላስ ዋን አስ ኤክስ አፕሮች ቱ ዲፋይንድ ነው። ምንም አንዲፋይን የሚያደርግ ነገር የለም። ፖሊኖሚያል ፋንክሽን ነው፣ ዲፋይንድ ነው። አንደኛውን ኮንዲሽን ያሟላል ማለት ነው። ዲፋይንድ ሊሚት ውስጥ ኤግዚስት ያደርጋል። ዘ ሊሚት ኦፍ ዚስ ፋንክሽን ኤግዚስት ያደርጋል። ዘ ሊሚት ኤንድ ኦልሶ ዘ ሊሚት ኦፍ ዚስ ፋንክሽን ኤፍ ኦፍ ኤክስ አስ ኤክስ አፕሮች ቱ ሲ ከኤፍ ኦፍ ሲ ጋር ቼክ ከኤፍ ኦፍ ሲ ጋር ኢኳል ይሆናል ወይ? ሶስተኛው ዘ ሊሚት ኦፍ ዚስ ፋንክሽን ዊች ኢዝ ኤክስ ስኩዌር ፕላስ ዋን አስ ኤክስ አፕሮች ቱ ቱ ኢዝ ኢኳልስ ቱ ምንድን ነው? የዚህ ሊሚት አስ ኤክስ አፕሮች ቱ ቱ ቱ ስኩዌር ፕላስ ዋን ዊች ኢዝ ፋይቭ ይሆናል ማለት ነው። ዋት አባውት ኤፍ ኦፍ ቱ? ኤፍ ኦፍ ቱ የዚህ ምን ይሆናል? ኦልሶ ፋይቭ ነው ማለት ነው። ዚስ ኢዝ ኦልሶ ኢኳልስ ቱ ዊዝ ኤፍ ኦፍ ቱ ዘን ሶስቱንም ኮንዲሽን ስለሚያሟላ ዚስ ፋንክሽን ኢስ ኮንቲነስ አቱ እንላለን ማለት ነው። ኮንቲነስ ነው ማለት ነው አቱ ላይ። ዋት አባውት ዲስ ዋን? ይህ ፋንክሽን የሊሚት ኦፍ ዚስ ፋንክሽን አስ ኤክስ አፕሮች ቱ ስሪ ኢዝ ኢት ኮንቲነስ? እስቲ አንደኛውን ኮንዲሽን ያሟላል። ኤፍ ኦፍ ስሪ ዲፋይንድ ነው። ፎር ኤግዛምፕል ኤፍ ኦፍ ስሪ፣ የዚህ ኤፍ ኦፍ ስሪ ዲፋይንድ አይደለም። ኢት ኢዝ ኖት ዲፋይንድ። ፎር ማይነስ ምንድን ነው የሚሆነው? ፎር ማይነስ ስኩዌር ሩት ኦፍ ፎር ማይነስ ስሪ ስኩዌር ዊች ኢዝ ናይን ምንድን ነው የሚሆነው? ስኩዌር ሩት ኦፍ ማይነስ ፋይቭ አይነት ነገር ነው። ፋይቭ ነው የሚሆነው፣ ማይነስ ፋይቭ ነው የሚሆነው። ይሄ ደግሞ ኢት ኢዝ ኖት ዲፋይንድ ኖት ዲፋይንድ ኤንድ ኦልሶ ሊሚቱም ኤግዚስት አያደርግም። ሊሚት ኦፍ ዚስ ፋንክሽን ፎር ማይነስ ኤክስ ስኩዌር አስ ኤክስ ጎስ ቱ ስሪ ኢዝ ኖት ኮንቲነስ አት ኤክስ ኢዝ ኢኳልስ ቱ ስሪ እንላለን ማለት ነው። እዚህ አይነት ኬስ ሲሆንስ ፋይንድ ዘ ቫሉስ ኦፍ ሲ ዛት ዊል ሜክ ዘ ፋንክሽን ኮንቲነስ አት ኤክስ ኢዝ ኢኳልስ ቱ ቱ ፋይንድ ዘ ቫሉ ኤፍ ሲ ነው የተባለው እዚህ ጋር ማለት ነው። ኤፍ ኦፍ ኤክስ ምንድን ነው? ሰቨን ኤክስ ስኩዌር ፕላስ ሲ ኤክስ ሜን ኤክስ ኢዝ ሌስ ዛን ቱ ኤንድ ቱ ኤክስ ኪዩ ፕላስ ፋይቭ ሲ ፕላስ ትሪ ፎር ኤክስ ኢዝ ግሬተር ዛን ኦር ኢኳልስ ቱ ቱ። እንዴት ነው ለሲ ሶልቭ የምናደርገው? አት ኤክስ ኢዝ ኢኳልስ ቱ ኮንቲነስ ነው ማለት ኮንቲነስ ከሆነ ዘ ሊሚት አስ ኤክስ ጎስ ቱ አስ ኤክስ ጎስ ቱ ቱ ምን ይሆናል? ለምሳሌ እዚህ ጋር ሌስ ዛን ቱ ነው፣ እዚህ ጋር ደግሞ ግሬተር ዛን ኦር ኢኳልስ ቱ ቱ ነው ያለው። ኦልዌይስ እንደዚህ አይነት ጥያቄ ሲሰጠን ምንድን ነው የምናደርገው? ሌስ ዛን ኦር ግሬተር ዛን ብቻውን ኦር ኖት ኢኳልስ ቱ የሚል ነገር ካለ ሊሚቱን ነው ማለት ነው ፈልገው፣ ሊሚት ኦፍ ዛት ፋንክሽን። ስለዚህ የዚህ ሊሚት ሰቨን ኤክስ ስኩዌር ፕላስ ሲ ኤክስ ይሆናል ማለት ነው።
this is equals to greater than or equals to or less than or equals to የሚኖር ከሆነ ደግሞ f of 2 that number ነው የሚሆነው ማለት ነው። ስለዚህ this is equals to equate እናደርጋለን ማ f of this which is 2 times 2 cube plus 5c plus 3 እናደርጋለን ማለት ነው። From this one ምን እናገኛለን? The limit of this function as x approaches to 2 ምን ይሆናል? 2 square which is 4, 4 times 7, 28 plus 2c is equals to 8 times 2, 16 plus 5c plus 3 ይሆናል ማለት ነው። Then let's solve ማለት ነው ማለት ነው እዚህ ላይ ምን እናገኛለን? 28 minus 19 minus 3c is equals to 0 ይሆናል ማለት ነው። From this one ምን እናገኛለን? 9 minus 3c is equals to 0 ይሆናል ማለት ነው። From this one 9 is equals to 3c solving for c c is equals to 9 over 3 which is 3 ይሆናል ማለት ነው። የዚህን ኮንቲኒቲ ቼክ አድርጉ ነው የሚለው እዚህ ጋር f of x is equals to check continuity at 2 ነው የተባለው ማለት ነው። ይሄ ፋንክሽን at 2 ላይ ኮንቲኒስ ከሆነ ምን መሆን አለበት? the limit of f of x as x approaches to 2 is equals to f of 2 መሆን መቻሉን ማሳየት ነው ማለት ነው። the limit of a function as x approaches to 2 ምን ይሆናል? ቀደም እንዳልኳችሁ እዚህ ጋር greater than ያለው እዚህ ጋር less than or equals to ነው ያለው። ስለዚህ የሊሚት የምንወስደው የዚህኛው ነው ማለት ነው። which is 3x minus 2 ይሆናል ማለት ነው። ምን መሆን መቻል አለበት? ከf of 2 ጋር ኳል መሆን መቻል አለበት ማለት ነው። the limit of equal ከሆነ continuous ነው፣ ካልሆነ ደግሞ it is not continuous ነው ማለት ነው። the limit of this function as x approaches to 2 ይሄኛው ይሆናል ማለት ነው። እዚህ ጋር greater than ብቻ ስላለ ከማን ጋር እኩል መሆን መቻል አለበት? ከf of 2 ጋር ማለት ነው። ሊሚት የምንወስደው የዚህኛው ነው ማለት ነው። ግሬተር ዛን ብቻ ያለውን ሊሚቱን እንሰራለን ማለት ነው። ከዛ ኢዝ ኢኳልስ ቱ ከf of 2 የምንወስደው ይሄንን ይሆናል ማለት ነው። ዘን ዘ ሊሚት ኦፍ ዚስ ፋንክሽን አስ x goes to 2 ምን ይሆናል? 6 minus 2 which is 4 ይሆናል ማለት ነው። f of 2 ምን ይሆናል? x square plus 1 as x approaches to f of 2 ምን ይሆናል? ይሄኛው ነው የምንወስደው ማለት ነው። 4 plus 1 which is 5. 4 is not equals to 5. ስለዚህ this function f of x is not continuous at 2 as x approaches to 2 is not continuous at 2 እንላለን ማለት ነው። እንደዚህ አይነት ፎርም ሲሆንስ እንዴት ነው የምንሰራው? find the values of a and b if f of x is continuous at this interval. ፋንክሽናችን በዚህ ኢንተርቫል ላይ ኮንቲኒስ ነው ተብለናል። ዘን ፋይንድ ኤ ኤንድ ቢ ነው የተባለው ማለት ነው። እንዴት ነው የምንፈልገው? the limit of the function as x goes to 2 እንደሚሆነው የትኛው ነው የሚሆነው? as x approaches to 2 እዚህ ጋር x less than 2 እዚህ ጋር x greater than or equal to 2 ነው። the limit የሚሆነው ይሄ ነው ማለት ነው። 3x minus 2 continuous ከሆነ ከማን ጋር እኩል መሆን መቻል አለበት? is equals to f of 2 ጋር እኩል መሆን መቻል አለበት። ያ ማለት f of 2 የሚሆነው ይሄኛው ማለት ነው። ax square minus bx plus 3 ማለት ነው። the limit of this ምንድን ነው የሚሆነው? as x goes to 2 3 times 2 6 minus 2 which is 4 is equals to f of 2 ምን ይሆናል? from this one 4a minus 2b plus 3 ይሆናል ማለት ይሄ ምን ይሆናል? 4a minus 2b minus 1 ይሆናል ማለት። let's say this is equation 1 ሁለተኛው ምንድነው? the limit of the function as x goes to 3 እዚህ ጋር x greater than or equal to 3 እዚህ ጋር x is less than 3 ነው then
ሊሚቱን የምንወስደው የዚህ ይሆናል ማለት ነው which is ax square minus bx plus 3 ይሆናል ማለት ከማን ጋር እኩል መሆን መቻል አለበት ኮንቲኒስ ከሆነ ከf of 3 ጋር ማለት ነው f of 3 የምንወስደው የትኛውን ነው ይሄኛውን ይሆናል ማለት which is 2x minus a plus b ይሆናል ማለት የዚህ ሊሚት ምን ይሆናል as x goes to 3 9a minus 3b plus 3 is equal to f of 3 ምን ይሆናል 6 minus a plus b ይሆናል ማለት ይሄ ሪአረጅ ሲደረግ ይሄ ወደዚህ ሲመጣ ምን ይሆናል 10a minus 3b minus 4b ይሄ ምን ይሆናል minus 3 is equal to 0 ይሆናል ማለት ይሄን ኢኩዌሽን 2 ብለን ለa እና ለb ሶልቭ አድርጉ ኢኳልስቱ 1 ኦቨር 2 እና b ኢኳልስቱ 1 ኦቨር 2 ይመጣል ማለት ነው። በዚህ መልኩ ሊሚት ኦፍ ጊቨን ፋንክሽን ነው። በዚህ መልኩ ያንድ ፋንክሽን ኮንቲኒቲ ሾው ማድረግ እንችላለን ማለት ነው። ቪዲዮው ከተመቻችሁ ላይክ አድርጉ፣ ቻናሌን ሰብስክራይብ አድርጉ። አመሰግናለሁ። ጥያቄዎችን ደጋግማችሁ ስሩ።